እንደምሰነበታችሁ ስፒድ ኢትዮጵያ ከኢቢኤስ ቴሌቪዥን ጋር በመተባበር በፋይናንስ ንቃተ ህሊና ላይ ትኩረቱን በማድረግ የሚያዘጋጀው ነገረ ነዋይ ፕሮግራማችን የዛሬውን እንሆ ጀመረ። ስለ ቁጠባ ሲነሳ እንግዲህ ብዙ ጊዜ ሰዎች ገበያ ትንሽ ነው ከዚህ ገበያ ላይ እንዴት አድርጌ ነው መቆጠብ የምችለው የሚለውን ሐሳብ ያነሳሉ። ባለሙያዎች ደግሞ በተቃራኒ ቁጠባ ማለት ከነገ ምቾታችን ላይ የምንበደረው ነገር ነው የሚለውን ሐሳብ በተደጋጋሚ ጊዜ ሲያነሱ እንመለከታለን። እንግዲህ ዛሬ ከመሰረታዊ ገበያችን ላይ እንዴት መቆጠብ እንችላለን የሚለውን ሐሳብ አንስተን ከባለሙያዎች ጋር ቆይታ እናደርጋለን። ይህን ፕሮግራም እንድትከታተሉ እጋብዛለሁ። ሰለሞን ምረት ነኝ። አብራችሁን ቆዩ። አወየው ብር፣ አወየው ገንዘብ፣ አወየው ብር፣ አወየው ገንዘብ። የዕለት ተዕለት ህይወታችን በሩጫ የተሞላ ነው። ሁሉም ሰው አነሰም በዛ ለመኖር ይሯሯጣል። በዚህ የኑሮ ዑደት ውስጥ ሰርቶ መለወጥ፣ ማትረፍና መክሰር፣ ወድቆ መነሳት የሂደቱ አካል ናቸው። የሰው ልጅ ሰርቶ ከመያገኘው ቀንሶ ማስቀመጥን የነገ ዓላማ ያለው መድረሻው ስንቁ አድርጎ መያዝ ከጀመረ እጅግ ሰነባብቷል። ዛሬ በዓለማችን እንደ ቆሎ ዘግነን የማንጨርሳቸው የፋይናንስ ተቋማት ባልነበሩበት ጊዜ እንኳን ህሉን በጎተራ ውሃውን በጉድጓድ ገንዘቡን በየሰረቹ ያስቀምጣል። እንደውም እቁብን በመሳሰሉ ተለምዶአዊ ስርዓቶች መቆጠብ ለዘመናት አብሮን ዘልቋል። አንዳንድ ባለሙያዎች ግን በፋይናንስ ተቋማት ውስጥ ያልተሽከረከረ ገንዘብ ቁጠባ ሊሆን አይችልም የሚሉ አመንኪዎችን ያቀርባሉ። መጀመሪያ እንግሊዝኛው ልጠቀሙና እዚህ ጋር ሴቪንግ እና ሆርዲንግ የሚባል ቃል አለ። ለምሳሌ አንድ ገበሬ እህሉን ከሸጠ በኋላ የሸጠውን የገንዘብ አማውንት ሄዶ የሆነ ማሰሮ ውስጥ ወይ እህል ውስጥ ምናምን ቢደብቀው ገንዘቡን ሴቭ አደረገው አይደለም የሚባለው። ገንዘቡን ሴቭ ማድረግ ማለት ፋይናንሻል ኢንስቲትዩሽኖች ውስጥ ማስገባት ማለት ነው። ፋይናንሻል ኢንስቲትዩሽንስ ማለት እነኚህ የገንዘብ ተቋማት ባንኮች ይሆናሉ፣ ማይክሮ ፋይናንሶች ይሆናሉ፣ እነኚህ ውስጥ ማስገባት ማለት ነው። ገብቷል? አሁን ይሄ ሴቪንግ ፋይናንሻል ኢንስቲትዩሽኖች ውስጥ ገባ ማለት ተቆጠበ ማለት ፋይናንሻል ኢንስቲትዩሽኖች እያሉን ያለው ምንድነው? እናንተ ሰሙሄር ከምታስቀምጡት የሆነ ቦታ ደብቃችሁ ሆርድ ከምታረጉት ወይ ከምታከማችሁት እኛ ጋር ብታመጡት በገንዘቡ እንዴት ገንዘብ እንደሚሰራበት እናቃለን። ስለዚህ ገንዘቡን ራሱ ፐርፐዙን ታድነዋል። ልክ አሁን ደም በሰውነት ውስጥ ሰርኩሌት ካላረገ ካልተዘዋወረ አንተ ህይወት እንደማይኖር ሁሉ ኢኮኖሚው ህይወት እንዲኖረው ገንዘብ ኢኮኖሚ ውስጥ መሽከርከር መቻል አለበት። ቁጠባ ባይዘው ተጨማሪ ነገር ለማግኘት ብቻ ሳይሆን ያንኑ ገቢውንም ሴፍ በሆነ ወይም ደግሞ አስተማማኝ በሆነ ሁኔታ ማስቀመጥ እና በተፈለገ ጊዜ መጠቀም ነው። ስለዚህ በባንክ ደረጃ ፎርማል በሆነው ቁጠባ የሚደረገው የተወሰነ ገንዘብ በሬጉላር ቤዝም ሊሆን ይችላል ወይም ደግሞ እንደተገኘ የሚቀመጥ ገንዘብ ነው እና በተፈለገ ጊዜ ደግሞ ጥቅም ላይ የሚውል ማንም ከልካይ የሌለበት ማለት ነው። ማውጣቸውን ወጪዎች አስቀድሜ መጀመሪያ አስባቸዋለሁ፣ ካልኩሌት አረጋቸዋለሁ። ይሄን ያህል እያልኩ በቻልኩት አቅም ካልኩሌት አረጋቸዋለሁ። ሁል ጊዜ ተሳክቶልኝ ባንክ ላልቆጥብ እችላለሁ፣ ግን ወይ ቁብ ጥላለሁ ወይ ደግሞ የተለያዩ ነገሮችን አደርጋለሁ። እቃም ልገዛ እችላለሁ። ያው ሁል ጊዜ ቁጠባ በገንዘብ ብቻ አይደለም፣ በአይነትም ልትቆጥብ ትችላለህ። ያው በተስፋ ነው የምንወጣው። ዛሬ ምን ሰርቼ ምን አግኝቼ እንደሚገባ አላውቅም። ወርም ሳልሰራ ሊቆይ ይችላለሁ፣ 15 ቀንም ላልሰራ ይችላለሁ። ግን ያው እንደ አጋጣሚ ሆኖ ጥሩ ስራ ከሰራው የሰራዋትን ያገኘዋትን አበጃጅቼው እኖራለሁ። ለማመጣጠን ስሞክር አስገዳጅ ነገሮች ውስጥ ነው የምገባው። ክሬዲት አሶሴሽን አሁን በቅርቡ ደግሞ የት ገባሁኝ? ቁጠባና ብድር የመስሪያ ቤቱ ቁጠባና ብድር ውስጥ ገባሁ። ለምን አስገዳጅ ነው? እዛው እኔ ሳላየው ከደሞዜ እዛው ቆርጦ ያስቀሩታል። ያን ጊዜ ተጨናንቄም ቢሆን አልፈዋል። መጀመሪያ አካባቢ ላይ ብዙ ነገሮችን ያው በሙቭ ወይም ደግሞ ራሱ የሆነ ነገር እንድትቆጥብ ሲያስገድድ የምቆጥበት ሁኔታ ነበር የነበረው። አሁን ከጊዜ እየተማርኩ እያሻሻልኩ ከመምጣቴ ጋር ተያይዞ አሁን በየወሩ ከማገኘው አሁን ፊገሩን በትክክል ይህን ያህል ፐርሰንት ነው ብዬ ልነግርህ ባልችልም ከማገኘው ገቢ ግን የግዴታ ስትሪክት ሆኜ እቆጥባለሁ። ሰው ከሚያገኘው ወራዊም ሊሆን ይችላል፣ በቀን በወር በአመት
ከሚያገኘው ገቢ ለአንዳንድ ፍጆታ ለአንዳንድ ወጪዎችን ከሚያጋጥሙት የተወሰነው የቀረውን ይቆጥባል ቁጠባ በዚህ መልኩ ይሄዳል ተብሎ ነበር በሚታሰበው አሁን ግን ቁጠባ በሌላ በአዲስ ኮንሰፕት የመጣ ነው ያለው እሱ ምንድነው ቁጠባ ማለት ሰው ፍላጎቱን ገድቦ በቅርና በፕሮግራም እየተመራ ህይወቱን መምራት አለበት የምለው አስተሳሰብ ነው እየመጣ ያለው ሴቪንግ ማለት ገንዘቡን ማዳን ማለት ነው ገንዘቡን ለተፈጠረለት ፐርፐስ ማዋል ማለት ነው ስለዚህ ሰሞሄር መደበቅ ሳይሆን አውጥተ ባንክ ቤት ውስጥ ማስቀመጥ ማለት ነው ሰዎች እንደሚያገኙት የገቢ መጠን የኑሮ ደረጃቸው ቢለያይም እንኳን እንደ ቁጠባ ልምዳቸው የህይወት መስመራቸውን የሚቀይር የኑሮ ደረጃቸውንም መሳ ለመሳ ሆኖ የሚለያይበት አጋጣሚ ለቁጥር የበዛ ነው ቁጠባን የምታገኙም ሲሆን ነው ከገቢህ ላይ የምትችለውን ያህል ቁጠባ ከዚያ በኋላ ወጪህን ማብቃቃት ወደሚለው ነው አሁን እየመጣ ያለው ይሄኛው ኮንሴፕት ነው ካልሆነ ራስን ሰርቫይቭ አድርገህ ተቋቁመህ መውጣት የምትችልበት ነገር አስቸጋሪ ይሆናል ገቢ ያለው ሰው ከየትም አምጥቶ ሊቆጥብ አይችልም ስለዚህ ለመቆጠብም ለመብላትም ገቢ ያስፈልጋል ገቢውን ቤትም ለምነህም ማምጣው ስራ ሰርተ ተከፍለው ማምጣው ቁጠባም ለማድረግ ለፍጆታም ገቢ ያስፈልጋል ገቢህ በጨመረ ቁጥር የምትኖርበት ማህበረሰብ ስታተሱ ራሱ ሺፍት ያደርጋል በፊት ዝቅተኛ ገቢ ያለው ሰው ዝቅተኛ ማህበረሰብ ውስጥ ነው የሚኖረው ገቢው ሲጨምር ደግሞ ከዛ የማህበረሰብ ክፍል ወጥቶ ወደሚቀጥለው ከፍ ወዳለው ማህበረሰብ ውስጥ ሊገባ ይችላል ወደዛ ከፍ በሚልበት ጊዜ የወጪው ፍላጎቱም በዛው ልክ ከፍ ይላል መጀመሪያ ላይ ተቀጥሬ ስሰራ 1300 ብር ነበር ደሞዜ ስለዚህ በዛች ባለኝ ገንዘብ ልክ ነው ላቀደም ይችላል አሁን ደግሞ ያው ብዙ ጥፍ ነው በዛው ልክ ፍላጎቴ ማድጓል ማውጣው ሞጪ በዛው ልክ ያደገ ነው ያው ካለው የኢኮኖሚ ለውጥ ማንጻር በጣም ተለያየ ነው ያለው ጋፕ በጣም ሰፊ ነው ግን ያም ቢሆን ፍላጎቴን ካለኝ ከማገኘው ገቢ ጋር ያመጣጠንኩ ነው የምኖረው ደሞዜ ባደገ ቁጥር ፍላጎቶቼ እየሰፉ ያሉ ይመስለኛል በዛን ሰዓት የነበረኝ እንትን አሁን ላይ የለም የቅርብ ጊዜውን ልንገር ቀደም ሲል ከሰራበት ከነበርኩበት መስሪያ ቤት ወደዚህኛው መስሪያ ቤት ስመጣ የደሞዝ ልዩነት ነበረው እንደሰው አሰላሁት ያኔ ምን ኖር ነበር እንደሰው አሰላሁትና በቃ ይሄ ብር የኔ አይደለም ብዬ የሆነ ነገር ማድረግ አለብኝ ብዬ ወሰንኩ ግን ዛሬ እሱን ያረኩት አይደለም ያለሁት ነጋዴ ከሆንኩ ወይም አንድ ሬስቶራንት ብኖረኝ ሱቅ ብኖረኝ የሚያገኛትን በስራ ልምድ ሊያቅ ይችላል በየቀኑ ገቢ ስላለው መቆጠብ ይችላል እሱም እንትን ነው ይሄኛው ግን የኛ ስራ ምንድነው የምታገኘው ገቢ ልክ እንደ ሎተሪ ነው የኛ ስራ ለምሳሌ አንተ በሆነ የሆነ ነገር ብትጠይቀኝ ትጠይቀኛለህ የጠየከኝን ነገር ከጨረስኩ ሁለት ባለ ጉዳይ አገናኝቼ ሁለቱ ባለ ጉዳይ ከተስማሙ ነው የኔ ገቢ ያለው ካልተስማሙ ገቢ የለኝም ገቢና ወጪን የሚያመጣጥንልህ ራሱ ገቢያው ነው ስለዚህ ለምሳሌ ባገራችን አንድ ቢላል አድርሶ እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ይሄ በጣም ትልቅ አባባል ነው ስለዚህ ያንተ ኮንሰምፕሽን ፓተርን የምትገዛቸው ነገሮች ኢቭን የምትመኛቸው ነገሮች ከኪስህ ነው የሚመነጩት ማለት ነው ስለዚህ አንተ የኑሮ ደረጃ የተሻሻለ ነው የሚባለው ኖርማሊ የምትገዛቸው ነገሮች ኮንዚዩም የምታረጋቸው ነገሮች ዲማንድ የምታረጋቸው ነገሮች ከፍ ይያሉ ከመጡልህ ነው ዲማንድ ከፍ ለማለት የኪስህ መጠን ከፍ ማለት አለበት የኪስህ መጠን እንዴት ነው ከፍ የሚለው ገቢ ሊኖር ይገባል ገቢውን የምታገኘው ደግሞ ፎርማል የሆነ ነገር ስለምናወራው በስራ ነው ስለዚህ ላንተ የኪስህ መጠን እንዲጨምር ኪስህ እንዲደልብ ያንን የሚጨምርልህ ሜካኒዝም ያስፈልጋል which is የስራ አድል የምንለው ማለት ነው ያ የስራ አድል ደግሞ ከፋ የሆነ የስራ አድል መሆን መቻል አለበት ነው ስለዚህ ገቢና ወጪ ማመጣጠን ሲባል በራሱ ማርኬቱ ቢያመጣጥ ነው ግን ደግሞ ሰው ሁሉ 1000 ብር አለህና ያ 1000 ብር ኑሮ ኑር ተብሎ መገደብ አይቻልም
ለምን 10 ሺ የ 20 ሺ ለምን አይመኝም? ኦኬ ያንንም መመኘቱ አይከፋም ግን ያንንም ምኞቱ እንዲያሳካ ደግሞ ገቢው በዚህ ሳይድ መጨመር አለበት ማለት ነው። ይሄን ገቢው እንዲጨምርለት ደግሞ የኢንቨስተሮች የመንግስት የማርኬቱ ኢንተግሬሽን የሰውየውን ገቢ እንዲጨምር ያደርጋል። ስለዚህ በዛው መጠን ፍላጎቱም እየጨመረ ይሄዳል። የሚፈልገው እኮ ይሄ ነው ፍላጎቱ የሚጨምር at the same time ገቢው የሚጨምር በዛ ነው እየተሻሻልክ አንተም አገርህም እየተሻሻለ የሚሄደው በዛ መጠን ነው ማለት ነው። መቼም ላይ ተርፈን ይችላል በመጀመሪያ ነገር ካለን ላይን መቆጠብ ነው ነው ለምሳሌ በወር ውስጥ 10 ሺህ ብር የሚከፈለው ሰው ራሱን በቅርብ ካልመራ በወር ውስጥ ምንም ላይ ቆጥብ ይችላል። 20 ሺህ ብር የሚከፈለው ሰው በዚያው ልክ ፍላጎቱ እየጨመረ ሜድ ከሆነ ምንም ላይ ቆጥብ ይችላል። 3 ሺህ ብር የሚከፈለው ሰው ምንም ላይ ቆጥብ ይችላል። ያለው ሐሳቡ ምን ላይ ነው? በወር ውስጥ ለምሳሌ የውሃ ተጠቃቅማችን የ200 ብር ውሃም ተጠቀም ከሆነ የ150 ብር እንድትጠቀም አድርገህ ራስን ማስተካከል። የ500 ብር ኤሌክትሪክ ኃይል ፍጆታም ተጠቀም ከሆነ የ300 ብር እንድትጠቀም አድርገህ ራስን መብራት በሰዓት ማጥፋት በሰዓት ማብራት ለሚያስፈልግ ነገር መጠቀም። የአገልግሎት ስልክ የአገልግሎት ክፍያ ስልክ ረጅም ሰዓት የሚያወሩ ሰዎች ታዝበው ይሆናል። የስልክ አጠቃቀማችን ብናስተካክል በወሩ መጨረሻ ላይ ለቁጣም ይሁን መነሻ ገንዘብ እናገኛለን። ቁሳቁሶችን ምን ተጠቀማቸው ቤት ውስጥ አሁን ማን ተጠቀምባቸው ቃዎች ይሄ ሾፒንግ ፍላጎት ያለው ሰው ገጥሞ ያውቅም ያገኘው ሁሉ የሚገዛ ግን በቁጠባ ላይ ትልቅ ተጽዕኖ ይፈጥርበት። የሚያስፈልግህን ነገር ቤት ውስጥ ለተጠቀምበት የሚያስፈልግህን ነገር ብቻ ነው መግዛት ያለብህ። ይሄ ከሆነ በወሩ መጨረሻ ላይ ደሞዝህ ይተርፈኛል ከመትለው በላይ ማስቀመጥ ትችላለህ። አንደኛው ነገር ይሄ ነው። ስለዚህ ስንቆጥብ ገንዘብ ብቻ አይደለም ማለት ነው የቁሳቁስ የአገልግሎት ክፍያዎቻችን የመብራት የውሃ የስልክ ያመጋገብ ለምሳሌ ምን መገበውን በወር ውስጥ ነው መግዛት ያለብን። እኛ ግን እንደዚህ አነ ነው በዚያ ደረጃ አነ ነው በወር ውስጥ ምን መገበውን ነገር የሚያስፈልገን ብቻ ነው እየገዛን ያለ ነው ወር ውስጥ ከወር ስንጠቀም። ከዚያ ባሻገር ልብስ ማን ልብሳቸውን ልብሶች አንገዛም ወይ በአመት ውስጥ። ስለዚህ ቁጠባን በከዚያ አኳያ ነው ማየት መቻል ያለብን። በአንድ ደረጃ ስታዩ የተሻለ ነገር ዛሬ አንድ ያላልከው ነገር ሁለት ሊሆን አይችልም። ዛሬ 10 ብር ያላልከው ነገር ነገ 20 ብር ሊሆን አይችልም። ያን ማምጣት የምችለው ግን የግድ ላይ ተርፍ ይችላል። ቁጠባን ግን ከነዚህ የቀናነስ ማስቀመጥ ከቻል ነገ ወደ ሌላ ሀብት ሊያፈራ የሚችል መነሻ ነገር ታገኛለህ። ቁጠባ ገንዘብም ሆነ ንብረትን በስርዓት በመጠቀም አዋካኝነትን ማስወገድ ነው። ይህን ለማድረግ ገቢ ያስፈልጋል። ገቢ ደግሞ መደበኛ ወይም ቋሚ አለያም መደበኛ ያልሆነ ሊሆን ይችላል። ምክንያቱም መቆጠብ ከገቢ በመቀነስ ለወደፊት ጥሪት ማስቀመጥ ፍላጎቱን ስርዓት ባለው መንገድ ማስተናገድ አርቆ ማሰብን የሚያካትት ነው። ሰው ያው በተፈጥሮ ትንሽ በጣም ታስሮ የመኖር ሁኔታ አይታይበትም። ስለዚህ ገንዘብ ባገኘ ጊዜ የማውጣት እንደዚህ አይነት ነገሮች ይኖራሉ። ስለዚህ ከዚህ አንፃር አንድ ግለሰብ አሁን በየቀኑ የሰራበት ለምሳሌ አንድ የመንግስት ሰራተኛ ወይም የድርጅት ተቀጣሪ ሰራተኛ ቦር ነው የሚያገኘው 10 ሺህ ብር ቦር የሚያገኝ ከሆነ ይህንን 10 ሺህ ብር በየቀኑ ቢሰጠው ምናልባት በየቀኑ ሊያጠፋው ይችላል። በወር አንድ ጊዜ ግን ሲመጣለት የሆነ ነገር ላይ ሊያውለው ይችላል። በሌላ በኩል ደግሞ አንዳንድ ሰዎች በጣም ታይቶ ነው ህይወታቸውን የሚመሩበት ሁኔታ አለ። ግን እነዚህ በጣም እንደው የተለዩ ካልሆኑ በስተቀር አብዛኛው ሰው ግን ለቁጠባ የተሻለ የሚሆነው በወር ወይም ደግሞ የሆነ ረዘም ያለ ጊዜን ጠብቆ በሚሰጥበት ወይም ደግሞ ገቢውን ሲያገኝ የተሻለ ነው። መደበኛ ገቢ ያለው ሰው ማንኛውም ሰው በወር ውስጥ የሚያስፈልጉትን ዋና ዋና ነገሮች ያውቃቸዋል። ስለዚህ እነዛ ነገሮች ከፋፍሎ ነው መጀመሪያ እንትን የሚላቸው። ለምሳሌ አስቤዛም ሊሆን ይችላል፣ የትምህርት ቤት ወጪም ሊኖርበት ይችላል። ደግሞ ድንገተኛ ጊዜ ብሎ የሚያስቀምጠውም ነገር ይኖራል። እቁብም ሊጥል ይችላል፣ አንዱ ሴቭ ማድረጊያ መንገድም ስለሆነ። ስለዚህ እነዛ ነገሮች ሊስታውስ ያደርጋቸዋል። በዛ መሰረት እንትን ይላል። ያው እንደ አጋጣሚ ሆኖ በሰው ልጆች ህይወት ላይ ደግሞ በመሀል የሚፈጠር ነገር አይታወቅም። ስለዚህ ምናልባት ከዛ እቅድ ውጭ የሚያወጣቸው ሌሎች ተጨማሪ ወጪዎች ሊኖሩ ይችላሉ። ስለዚህ እኔም እንደዛው እንደ አብዛኛው ማህበረሰብ እንደዛ ነው ወጪና ገቢን ካልኩሌት አድርጌ የምጠቀመው። እኔ ፍላጎት ይሄን አይል በዚህ አሁን ብር ባገኘሁት ልክ ለምሳሌ 10 ሺህ ብር 20 ሺህ ብር ባገኝ ማረከም በሚያስባቸው ነገሮች ላይ ፍላጎቴ ብዙም አይጨምርም። ለምን? ስራው ቋሚ አይደለም። ነገም ላገኝ ላላገኝ ስለምችል እቺን ገንዘብ ቆጥቤ ከሚያረጋቸው ትላንትና ከመጠቀማቸው ነገሮች የተለየ ነገር ማረግ አልፈልግም። ስራ ሊያጣ ይችላል። ስለዚህ ስራ ባጣው ሰዓት ደግሞ ያቺን ነገር ነው እያወጣው የተሻለ ስራ የመስራት
እቅድ የሚያወጣው እንጂ ዛሬ 5000 ብር አገኘው ብዬ ዛሬና ነገ ፍላጎቴን ጨምሬ ትላንትና ለቤቴ የሚያስፈልገውን ከሚያረጋው በላይ ለራሴ ለአንዳንድ ነገሮች ከሚያረጋው በላይ አድርገው ደግሞ ነገ ሊቸገር አልፈልግም። መጀመሪያ ገቢ ካገኘንበት ጊዜ ጀምሮ ልንቆጥብ እንችላለን። ለምሳሌ አንድ ተማሪ ከትምህርት ተቋም ወጥቶ ወደ ስራ በሚገባበት ጊዜ ያው ደሞዝ ይከፈለዋል። ያ ደሞዝ ለከዛ ላይ ወደ ስራ እንደገባ ከዛ በኋላ ምንም አያስፈልገው ማለት አይደለም። መጀመሪያ ትምህርት ነው ይዞ የመጣው በእውቀቱ ተቀጠረ። ከዛ በኋላ ግን ለኑሮ የሚያስፈልጉ ነገሮች አሉ። በማህበራዊ ነገር ራሱንም ለማሳደግ ለምሳሌ ትምህርት ቀጥሎ ለመማር ሊፈልግ ይችላል። በተለያየ መንገድ ኑሮውን ለማሻሻል ወይም የሚረዳቸው ቤተሰቦች ሊኖሩት ይችላሉ። ከሱ ተከትለው ያስተማሩትን ቤተሰቦችን ሊረዳ ይችላል። ለዚህ ሁሉ ከሚያገኘው ገቢ ላይ የተወሰነ እየቆጠበ ከዛ ደግሞ በፕሮግራም ያወጣ ለሚፈልገው ነገር የሚያውልበት ሁኔታ ስለሚሆን ከመጀመሪያው ይደረጋል። ብዙ ጊዜ ሰዎች ለምንድነው ሴቭ የምታረጉት ስትላቸው ነገ አንሰርቴን ስለሆነባቸው ነው። ነገ የሚከሰተው ነገር አይታወቅምና ለነገ ይሆንስ ቅሪት ማስቀረት አለብኝ የሚል ሐሳብ ውስጥ የሚገቡ ሰዎች ብዙ ጊዜ በእንደዚህ ከነገ አንሰርቴኒቲ ተነስተው ዛሬ ላይ ይሆንስ ነገር ባስቀምጥ ነገ ደመና ሊሆን ይችላልና ይሆነ ነገር ማድረግ አለብኝ ብለ ያስባሉ። ይሄ ቋሚ ገቢ የሚያገኙ ሰዎችስ ብዙ ጊዜ የምታየው ትሬንድ ነው። day to day ገንዘብ የሚያገኙ ሰዎች ደግሞ ነገ ገንዘብ እንደምታገኝ እርግጠኛ ከሆንክ ዛሬ ስላለው ገንዘብ ኪስህ ስላለው ገንዘብ ብዙ አትጨነቅ። ለምን ነገ እርግጠኛ ነህ? ነገ በዚህም በዛም ብሎ የሆነ ገንዘብ ስለሚመጣ ዛሬ ሙጥጥ ብሎ ቢያልቅ you don't care. ለምን you are sure tomorrow የሆነ ደስ የሚል ነገር እዚህ ላይ ሊገባ እንደሚችል ስለምታውቅ። አሁን ከዚህ ከባህላዊ ዲፊኒሽን እንውጣና ሴቪንግ ሲባል ፊውቸርን ሴኩር ማድረግ ነው፣ ነገን ሴኩር ማድረግ ነው። ነገ ሲባል የራሴን ነገ ብቻ ሳይሆን የሚመጣውንም ትውልድ ሴኩር ማድረግ ነው። በምዕራብ ዓለም ቤተሰቦች ልጆቻቸውን ገና ከለጋድሚያቸው አንስተው የገንዘብ አያያዝና አወጣጡን ለማሳየትና ለማለማመድ ይጥራሉ። እንዲህ አይነቱ ልምድ ፍላጎታቸው ከገበያቸው እንዳያልፍና ወጫቸውን በቅር ለመምራት የራሱን አስተዋጽኦ ያደርጋል። የመጀመሪያው ነገር ከቤተሰብ ነው። ልጆች ቤተሰባቸውን የሚመስሉት ከዚያ አካባቢያቸውን የሚመስሉት ከዚያ ሀገርን የሚመስሉት። ስለዚህ በገንዘብ አጠቃቀም ደረጃ ቤተሰብ ጤናማ የገንዘብ አጠቃቀም ካለው ልጆች ጤናማ የገንዘብ አጠቃቀም ይኖራቸዋል። የቁጠባ ባህልን ሪሶርስን በአግባቡ እንዲጠቀሙ ካረካቸው ሪሶርሳቸውን በአግባቡ ጫማቸውና ልባሳታቸውን በአግባቡ እንዲጠቀሙ ማድረግ ከዚያ ይጀምራል። አደርግላችኋለሁ ግን ሲያስፈልጋችሁ ነው ማድረግ የምችለው ብለህ ነው ማድረግ ያለብህ። አይ ገንዘብ የለኝም አይደለም፣ ልጆች አለኝ ግን ሲያስፈልጋችሁ ነው ማድረግ ያለብህ ብለህ ማሳደግ መቻል አለብህ። ቁጠባን እየሰጠህ የተወሰነ ነገር ኤክሰርሳይዝ እንዲያደርጉት ማድረግ ያለብህ፣ የስክሪፕቶ፣ የደብተር፣ ሌሎች ቁሳቁሶቻቸውን በአግባቡ እንዲጠቀሙ ማሳደግ መቻል አለብህ። ያ ነው የሚያድገው። ልጆቻችን የራሳቸው ቋሚ ገንዘብ ባይኖራቸውም ልጆቻችንን የምናስተዳድር ወላጆች ግን የሆነ ገንዘብ እናገኛለን። ሶ ይሄንን ባህል ለማስለመድ ይሄንን የሴቪንግ ምንነትን ለልጆች ለመናገር ለልጆቻችን የተሻለ ነገር ከመፍጠር አንጻር በልጆቻችን ስም የሆነ ነገር ማድረግ እንችላለን ወላጆች። እኔ የሆነ ወቅት ላይ ኢኮኖሚክስ አስተምር ነበር። አንድ ስፖርት አስተማሪ የተማሪውን ፐርፎርማንስ ከሚለካበት አንዱ መንገድ የስፖርት ጥቅ ማሟላቱን እንደሆነ ሁሉ እኔም እንደ አንድ ኢኮኖሚክስ መምህር የኔ ተማሪ ሆኖ ባንክ ቡክ አለመክፈት አይቻልም ነበር። እያንዳንዱ ተማሪ ባንክ ቡክ ይከፍታል። ደብተር ማርክ የሚባለውን ስሞላ የልጆቹን የቁጠባ ትሬንዳቸውን እያየው ነው የምሞላው። በሳምንት ስንት አስገብ? 10 ብር ትሆን 5? እሱን አይደለም ማይንድ ብዛቱን አይደለም ማይንድ ማረቀው። ግን ቁጠባ ምን ማለት እንደሆነ በደንብ ካስረዳችሁ በኋላ ቁጠባ ማለት ዛሬ እናንተ ያስቀመጣችሁት ገንዘብ ኢንቨስተርጅ ሲገባ እሱ ነገ ፋብሪካ ሲከፍትበት እናንተ ከትብር ፌስ ስትወጡ ዛ ፋብሪካው ስመቀጠሪያችሁን ነው ዛሬ ሴቭ የምታረጉት። ኦኬ። በዚህ አይነት ትሬንድ ሁሉም ተማሪ ተስማምቶ ደብተር ማርክስ ሞላ የቁጠባ ደብተራቸውን ይያዩ ያንን ትሬንድ ይያዩ ነበር ቲክ ማረግላችሁ። ልክ እንደዚሁ አሁን ለምሳሌ የአዲስ አበባን ብቻ ብነግር አዲስ አበባ ውስጥ በግል ትምህርት ቤት የሚማሩ ወደ 300,000 የሚጠጉ ተማሪዎች አሉ። ወደ 300,000 ይሆናሉ። የግል ትምህርት ቤት ማለት ኦን አቨሬጅ 10,000 ወይ እስከ 20,000 ምናምን በአመት ወላጆች ለልጆቻቸው ከፍለው ነው እዛ ትምህርት ቤት የሚያስተምሯቸው።
የኔ ሪኮመንዴሽን ምንድነው? ይሄ ትልቅ ሪሶርስ ስለሆነ ትልቅ ሀብት ስለሆነ በልጆቹ ነገ ላይ የሆነ ነገር ወላዝ ለመፍጠር ዛሬ ቢያንስ አንድ የግል ትምህርት ቤት ልጁን የሚያስተምር ወላጅ በአንድ ልጁ ስም በወር 100 ብር መቆጠብ አያቅተው። ይሄንን ግዴታ የማልክ እንደ ኮንዶሚኒየሙ ምናምን ግዴታ ያረግንበት ዘዴ ያለ አይደል? ይሄን ሞቢላይዝ እናረግበትን የራሱን ስራ አዘርግተንለት ለአንድ ተማሪ 100 ብር ከተቆጠበ በአመት በ10 ወር 1000 ብር ማለት ነው። ይሄንን ኢትዮጵያ ውስጥ ባለው ተማሪ ስታበዛው በቢሊዮኖች የሚቆጠር ገንዘብ በእነኚ ተማሪዎች ሂሳብ ደብተር ውስጥ መኖር ይችላል ማለት። ይሄም ማይንቀሳቀስ ብር ታረጋዋል። ገበያችን ከፍ ባለ ቁጥር ፍላጎታችን መጨመሩ አይቀሬ ነው። ይህ የሰው ልጅ ተፈጥሯዊ ባህሪ ነው። ይሁንና የምናወጣውን ወጪ ከገበያችን ጋር በማነጻጸር የማንቆጣጠረው ከሆነ ፍላጎታችን ከገበያችን ከፍ እያለ መሄዱ አይቀርም። በመሆኑም ፍላጎታችንን በፈርጅ በመለየት ማቀድ ከቻልን በየትኛውም የኑሮ ደረጃ ላይ ሆነን መቆንጠብ እንደምንችል የምጣኔ ሀብት ባለሙያዎች ይናገራሉ። ከዛ በፊት ትንሽ ገቢ ያለኝ ምገዛው ቃና አሁን ከፍ ያለ ገቢ ሲኖረኝ ደግሞ ምገዛው ቃ በጣም ተለያየ ነው። ስለዚህ ባለኝ ገቢ ላይ ተመረኮዘ ነው ፍላጎቴም ይሆን ፍላጎቱም መግታት ዛሬ ለሚያስፈልገኝ ሪሊ ስለሚያስፈልገኝ ነው ወይ በርግጥ ያስፈልገኝ ያለው ነው ምገዛው ነገር ምሸምተው ነገር ለቀጣይ ማድረግ ይችላል ወይ መግዛት ያሰብኩት ወይ ደግሞ ለዚህ የመጣው ወጪ ለሚቀጥለው ማድረግ ይችላል ወይ ብሎ ሰው ፍጆታውን እየገታ በቅድና በፕሮግራም እየተመራ ሲሄድ የቁጠባ ባህሉን ያዳበረ ይሄዳል። የሚያስፈልገውን ለሚገጥመው ወደፊት ለሚገጥመው ማንኛውም ወጪ በቀላሉ ህይወቱን ያከናወነ ለሚገጥመው ማንኛውም ወጪ ላይ ራሱን ፕላን ያረገ እቅዱን እየመራ ይሄድ አካሄድ ነው ያለውና ይሄ ሲሆን በግለሰቡም እንደ ሀገርም ትልቅ ጥቅም አለው። ኬኒጂያንስ ቲዮሪ የሚባለው ምንድነው የሚያሳየን? ሴቪንግን ከኢንቨስትመንት ጋር እኩል አድርጎ ነው የሚያሳየው። ይሄ ማለት ምንድነው? ኢንቨስትመንት ማለት ደግሞ ምርት ብዙ ምርት ማውጣት ማለት ነው። የተለያየ ምርት ያ ምርትን ደግሞ የሚያመርቱ ብዙ ሰራተኞችን መቅጠር ማለት ነው። ብዙ ባለሙያዎችን መቅጠር ማለት ነው። ስለዚህ ኢንቨስትመንት ብዙ ምርት ኖረ ማለት ሰው ለሚፈልገው ገቢ ያገኘ ማለት ነው። እንትን ማለት ደግሞ የሥራ እድል ተፈጠረ ማለት ደግሞ በአብዛኛው ሰው ገቢ ኖረ ማለት ነው። ስለዚህ በዚህ ዝውውር ውስጥ የቁጠባ መሰረታዊ ነገር ይሄንና ኃላፊነት የሚሰማቸው ገንዘብ ያላቸው ሰዎች በባንክ ያስቀምጣሉ። አንዳንድ ደግሞ ለምንም ነገር አፎርድ ማድረግ የማይችልበት ሁኔታ ሊፈጠር ይችላል። ለምንም ነገር ማለት ነው። ለምሳሌ ባለ 1000 ብር ገቢ ያለው ሰው የልጁን የህክምና ወጪ በጣም የተሻለ ህክምና ከፍሎ ሊያሳክመው ወይ ያንን ሰርቪስ ሊያገኝ አይችልም። ግን የልጁ ህይወት አደጋ ውስጥ እንዳይገባበት ሲል ምን ያረጋል? ከነገ ገቢው ላይ ነገ አስዩም ከሚያረጋው ገቢ ላይ ይበደራል ማለት ነው። ያ ሴቪንግ ጭራሽ አይደለም፣ ዲሴቪንግ ነው የምንለው። ከነገ ገቢ ላይ መበደር ማለት ነው። ዲሴቪንግ ደግሞ የዛሬውን ብቻ ሳይሆን የነገውንም ኢኮኖሚክ ፓተርን ያበላሽባል ማለት ነው። አወየው ብር፣ አወየው ገንዘብ፣ አወየው ብር፣ አወየው ገንዘብ። ልብ በአርባ ዓመት ብር በሃያ ዓመት እንዲሉ አበው በወጣትነት ጊዜ ጉልበት እያለ ተሯሩጦ ሰርቶ ጥሪት መቋጠር የተሳካላቸው ራሳቸውን ለመቻል ሲሯሯጡ እንዲሁ ያገኙትን ከእጅ ወደ አፍ እያሉና ያለ እቅድ እያባከኑ ዓላማቸውን ለማሳካት የሚሳናቸው ቁጥራቸው ቀላል አይደለም። ሰዎች በተለያየ ዓላማ ይቆጥባሉ። ራሳቸውን በትምህርት ለማሳደግ ሊቆጥቡ ይችላሉ። ወደፊት ደግሞ ኑሯቸውን ለማሻሻል ሊቆጥቡ ይችላሉ። ዋናው ዓላማ ግን ቁጠባ ነገን የተሻለ ማድረግ ነው ብዬ አምናለሁ። ስለዚህ ዛሬ ወጣት ሁሉም ሰው መደሰትን ሊፈልግ ይችላል፣ ግን ፍላጎት ሁልጊዜም ገደብ ሊሰጠው ይገባል። ስለዚህ በገደብ ዛሬ መደሰት ካለብን ተደስተን ግን ነጋችንን
ብሩህ አድርገን ለመቀጠል ግዴታ ፍላጎታችንን ትንሽ መያዝ ያዝ ማድረግ ያስፈልገናል። አንዳንዱ ያው ከውቀት ወይም ከግንዛቤ ችግር ነው። አንዳንዱ ከኢሉንታ ጋር ተያይዞ ነው። አንዳንዱ ደግሞ ራሱ በተፈጠረው በቃ እንዲ ላላ ያለ ሰው ቀለል ያለ ህይወት ማሳለፍ እንደፈልግ ሰው አለ። ስለዚህ ከዛ አንፃር ነው ነው የማየው። አንዳንዱ ሰው በግድ ለምሳሌ ቁባ ካስገባው ከወር ደሞዝ ውስጥ ለምሳሌ 3000 ብር የ2000 ብር ቁብ ብታስገባው ይሄንን ቁብ በየወሩ ግዴታው ስለሆነ ይጠላል። ከዚህ ቁብ ስታወጣው ግን ቶታሊ ያን ያገኘውን ገንዘብ ሊያጠፋው ይችላል። ስራ በተቀጠርኩ ሁለተኛ ሶስተኛ አመት አካባቢ ነበርና የዛን ጊዜ እንዲ ከሰራተኞች ደሞዝ ላይ እየቀነስኩ ቁብ በቁብ መልክ እንትን ያደረኩኝ። አሁን ይሄ ልጅ የዛን ጊዜ ማለት ይጣጣል ሊዝናናል ምናምንና ገንዘብ አይዘም። ከዛ እንደዛ አረኩትና በቃ አሁን ይሄን ያህል ብር በዚህ ወር ተወስዳለ፣ ከዛ ወደ ቤተሰብ ጋር ትሄዳለ፣ ቤተሰብን ታገኛለ ምናምን ብየው አስገባውት። ልክ ያቺ ጊዜ ስትደርስ በቃ የሚፈልገውን ነገር ሲገዛዛ ምናምን ለቤተሰብ ለእናቱ ምናምን ደስ አለው በጣም። እና እንደውም ሰውን ሰው ያረገው ቁብ ነው እያለ መዝራት ጀመረ ደስ ብሎት ማለት ነው። ከዛ በኋላ ሄደ ያሰበበት ደርሶ ያንን አድርጎ ምናምን መጣና እንደገና ደግሞ መልሶ ቁቡ ቶሎ አላልቃለ። ከዛም ታይ ቁብ አንድ ወር ይቀራል ሁለቱ ሰውን ከሰው በታች የሚያረገው ቁብ ነው ማለት ጀመረ እንደገና መልሶና ግን ያሰበበት ያሰባትን ነገር ግን በዛች ነገር አድርጓል። እና ብዙ ጊዜ አንዳንድ ሰው ሳይፈልገውም እንዲ ከጓደኛ ለመዋልም ሲል ብኩን ይሆንና ነገ ይቆጫዋል፣ ያጠፋው ብር ይቆጫዋል። ስለዚህ ይዘህ ደግሞ ያዝ አድርጋ አንድ ነገር ስታደርግለት ደግሞ እምቢ አይልም። አብዛኛው የኛ ሰው እንደዛ ነው። ብዙ ጊዜ አሁን ሰው ገንዘብ የሚያባክን ነው ኖሮ የሚያባክን አለ፣ ገንዘብ ሳይኖር ትንሽ መስሎ የሚያባክን አለ። አሁን ብዙ ገንዘብ ያለው ሰው ብዙ ገንዘብ ቢያጠፋ ምንም መስሎ ላይታይ ይችላል። በእኛ ስራ ላይ ሆኖ ደግሞ ትንሽ ገቢ ያለው ሰው ገንዘብ ማባከን ዛሬ ያለው 10 ብር ወይም 100 ብር ነገ 200 ብር እና 300 ብር እንደሚሆን አለማወቅ ሊመስለኝ ይችላል። እንደዛ ሊሆን ይችላል። ገንዘብ ካስቀመጥክ የዛሬው 10 ብር ነገ 20 ብር ሊሆን ይችላል። እንደዛው ይያለ ይሄዳል። ካላስቀመጥ ዛሬ 110 ብር ካላስቀመጥኩ ነገው ላይ 10 ብሩን ዛሬ እንደቀላሉ ካጠፋው ነገ ያ 10 ብር በጣም በብዙ ሁኔታ እኔን ሊያስቸግረኝ ይችላል። ከፍላጎት ጋር ማገናኘት፣ ለምሳሌ ለኮንዶሚኒየም አሁን በብዛት የሚቆጥበው ማን ነው? ሀብታሙ አይደለም። ይሄ መካከለኛ ገቢ ያለውና ዝቅተኛ ገቢ ያለው ሰው ነው። ግን ተቸግሮም ቢሆን በወሩ ለመቶ የሚሆን 1000 ብር ሄዶ ባንክ ቤት እያንጠባጠበ ነው ያለው። ከምን ጋር ስለተገናኘበት ነው? ያንን ብር ሳይፈልገው ቀርቶ አይደለም፣ ያንን ብር ቀዳዳ ለመድፈን ሳይፈልገው ቀርቶ ሳይሆን አንድ ትልቅ ፍላጎት ከፊቱ አከማችተለታል፣ ቤት የሚባል። ስለዚህ ያንን ቤት ሁሉ ለማግኘት አስፓየር ስለሚያደርግ እዚህ ጋር ከሚበላው ነገር ከፍጆታው ላይ ትንሽ እየቀነሰ ወደዛ እንዲያስገባ ታደርገዋለህ ማለት ነው። አወየው ብር፣ አወየው ገንዘብ፣ አወየው ብር፣ አወየው ገንዘብ። የኑሮ ደረጃና ቁጠባ፣ ከመሰረታዊ ገቢያችን ላይ እንዴት መቆጠብ እንችላለን የሚለውን ሀሳብ አንስተን ከባለሙያዎች ጋር ቆይታ ያደረግንበት የዛሬው ፕሮግራማችን ርዕስ ነበር። አብራችሁን ስለቆያችሁ እጅግ እናመሰግናለን። በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። እስከዛው ሰላም ሁኑ።